በኢትዮጵያ ሰላምና ጸጥታ ሁኔታ ላይ ከመመለከታቸው ጋር መምከር ለአጭር የሥራ ጉብኝት አዲስ አበባ የደረሱት የአሜሪካ ሰብአዊ ተራድኦ ድርጅት USAID ኃላፊ ሳማንታ ፓወር የሁለት ቀናት ጉብኝታቸውን ማጠናቀቃቸውን ተከትለው ትናንት አመሻሽ በሸራተን አዲስ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ የUSAID መጋዘን መጎብኘታቸውና ከሰላም ሚኒስትሯ ሙፈሪያት ካሚል ጋር መወያየታቸውን ገልጸዋል። It's great for me to be back here in Ethiopia. አንካራ አጋርና የላቀ ቀጠናዊ ሚና ወዳላት ኢትዮጵያ ዳግም በመምጣት ለኔ ትልቅ ነገር ነው። ለመጨረሻ ጊዜ ኢትዮጵያ የመጣሁት ከ5 አመታት በፊት በ2016 ያለ ፍትህ የፖለቲካ እስረኞች በቀድሞ የኢትዮጵያ መንግስት መታሰራቸውን በመቃወም ነበር። ከዛን በኢትዮጵያ የመጣው ለውጥ በ10 ሺዎች የሚቆጠሩትን የፖለቲካ እስረኞች ከእስር ነጻ አደረጋቸው። ግን ዛሬም ባለፉት 9 ወራት በትግራይ የቀጠለው ግጭት ባስከተለው የሰብአዊ ቀውስ ከ5.2 ሚሊዮን ህዝብ በላይ ድጋፍ ይሻለው። ዩናይትድ ስቴትስ አንድን መንግስት የምትወደው የፖለቲካ እስረኞችን ስለቅ ለሰብአዊ ጋፍም ሰራተኞች ምቹ ሁኔታን ስፈጥር ነው። ከሳማንታ ፓወር ጋር ተያይተው ሲወጡ ለመገናኛ ብዙሃን አጭር መግለጫ የሰጡት የሰላም ሚኒስትሯ ሙፈሪያት ካሚል በበኩላቸው በውይይቱ አወዛጋቢ ያሉትን ጉዳዮች ለማጥራት ያለበራቸው መረጃ እንዲያገኙ ሆኗል ነው ያሉት። የአሰራር ስርዓታችን ምን እንደሆነ አስቀምጠናል። ይዘገያሉ፣ መኪኖች ይቆማሉ ብሏል። ያ ደግሞ ቀደም ሲል 61 መኪኖች ያለምንም ችግር መሄዳቸውን፣ ነገር ግን በቅርቡ የቆሙት መኪኖች ቲፒኤልኤፍ የአፋር ህዝብ ላይ በወሰደው የማጥቃት እርምጃ ምክንያት የቆመ እንደሆነ፣ ቲፒኤልኤፍ ስርዓት መያዝ ሲችል በኢትዮጵያ መንግስት በኩል የትግራይን ህዝብ ለመታደግ የሚያስችል ዝግጁነት ቁርጠኝነት ያለ መሆኑን አንዱ ይሄንን አስረድተናቸዋል። ሂደቱን በተመለከተ ለምንድን ነው እዚህ የተደረሰው ምንድን ነው የሆነው የሚለው ላይ የተሰጡትን እድሎች በሙሉ እምቢ ብሎ የኢትዮጵያን መንግስትም አስገድዶ ወደዚህ አይነት ጦርነት ውስጥ ያስገባ ድርጅት መሆኑን አስገንዝበናቸዋል። ወደ ትግራይ ከመሄደው እርዳታ በተጨማሪ በአማራና አፋር ክልሎች የተፈናቀሉትን በርካታ ዜጎች ግንዛቤ ውስጥ በማስገባት እርዳታው ሁለንተናዊ መሆን እንዳለበትም ተስማምተናል ብለዋል ሚኒስትሯ። ደጋግመን የነገርናቸው ለነሱ እርዳታው በአግባቡ እንዲደርስ ከተፈለገ ቲፒኤልኤፍ ይህንን ባህሪውን በስም ጠርቶ የመንገር አስፈላጊነት ወሳኝ እንደሆነ ነግረናቸዋል። ወይዘሮ ሳማንታ ፓወር ድርጅታቸው በወባ በኮሮና ተዋሲና የኤችአይቪ በሽታዎች ስርጭት መግታት ላይ ትልቅ ድጋፍ ማድረጉን አስታውሰዋል። ግብርናው እንዲለወጥ ለአመታት የቆየ የሰብአዊ ድጋፍ የሁለቱን ሀገራት ጥልቅ ግንኙነት የሚያሳይ ብለውታል። በትግራይ ቀውስ ድጋፍ ለማድረግ ሀገራቸው 149 ሚሊዮን ዶላር፣ የኮቪድ ወረርሽኝን ለመክታት ደግሞ ተጨማሪ የ45 ሚሊዮን ዶላር ድጋፍ ማድረጓን ገለጹ። በተጨማሪም 1.6 ሚሊዮን ዶላር የሚያወጣ የጆንሰን እንደ ጆንሰን የኮሮና ተዋሲ ክትባት በዚህ ሳምንት መጨረሻ ከአሜሪካ ህዝብ ተበርክቶ ኢትዮጵያ ይደርሳል። ይህ ሁሉ ኢንቨስትመንት በትንሹ ኢትዮጵያውያንን ለመርዳት ያለንን ቁርጠኝነት የሚያሳይ ነው በማለት ለኢትዮጵያ ዘላቂ ሰላምን ተመኝተዋል። የትግራይን ጦርነት እልባት ለመስጠት ሁሉም አካላት ወደ ጠረጴዛ መምጣት አለባቸው ያሉት ሳማንታ ፓወር በትግራይ ያለውን ሰብአዊ ድጋፍ ለማቀላጠፍ በሳምንት ከ500 እስከ 600 ተሽከርካሪዎች መግባት ይኖርባቸዋልም ነው ያሉት። I want the Ethiopian people to know that we seek to engage with you and with your government on the basis of a set of values. ኢትዮጵያውያን እንዲያውቁት የሚፈልገው የኛ ፍላጎት ከናንተና ከመንግስታችሁ ጋር ሆነን መፍትሄ መፈለግ ነው። ለሀገር ውስጥ ግጭት ወታደራዊ እርምጃ መፍትሄ አይሆንም። በመሆኑም ነው ሁሉም አካላት ተኩስ አቁሞ ምልሻና ሌሎች ታጣቂዎቻቸውን ከአጎራባች ክልሎች እንዲያወጡና እርቅ እንዲፈጥሩ የምንጠይቀው። በትግራይ የተጀመረው ጦርነት በተለይ ህወሓት በአጎራባች ግዛቶች ታጣቂዎችን ካስፋፋ ወዲህ በአፋር 76000 በአማራ 150000 ሰዎች መፈናቀላቸውን ዩኤስ ትገነዘባለች። የእርዳታ ሰራተኞች ስራቸውን እንዲሰሩና ፈጽሞ የጥቃት ላማ እንዳይሆኑ ትንኮሳ እንዳይደርስባቸውና እንዳይታሰሩ የማድረግ እሴትም መከበር አለበት። ለተቸገሩት ኢትዮጵያውያን እንዲደርሱም መሰናከል የለባቸውም። ከደቂቃዎች በፊት ከሰላም ሚኒስትር ጋር ባደረኩት ውይይትም እነዚህ እሴቶች እንዲጠበቁና ዩናይትድ ስቴትስ ኦፍ አሜሪካ ያለምንም የማንነት ልዩነትና አድለው ስለ ሁሉም ኢትዮጵያውያን እንደምትጨነቅ አረጋግጬላቸዋለሁ። No matter their identity or affiliation. በጉዞ እቅዳቸው ከያዙት አንዱ ጠቅላይ ሚኒስትር አብይ አህመድን አግኝተው መወያየት በመሆኑ ስለዚህ በጋዜጠኞች ተጠይቀው በከተማው ውስጥ አለመሆናቸው እንደተነገራቸው መልሰዋል። ለዶቼ ቬሌ የተጠናቀረው ዘገባ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያን ለጎበኙት የተባበሩት መንግስታት የሰብአዊና አስቸኳይ እርዳታ አስተባባሪ ማርቲን ግሪፍት ተቋማቸው በኢትዮጵያ ከ1900
1984 ዓ.ም ተመረጠ ጀምሮ ላደረገው ድጋፍ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ምስጋና አቀርበውላቸዋል ብለዋል። በቀጣይ በኢትዮጵያ በሚቋቋመው መንግስትም ተፈናቃዮችን መልሶ የማቋቋሙን የሰብአዊ ድጋፍ አቅርቦትና ሌሎች ስራዎች ተጠናክረው እንደሚቀጥሉ ተገልጿላቸዋል ብለዋል። የመንግስትን የጠቅስ ማቆም ሰበብ አድርጎ ቡድኑ በአማራና በአፋር ላይ የፈጸሙ ጥቃት አለ። በዚህ መተነሳ 220,000 አካባቢ ሰው ከአካባቢው ተፈናቅሎ እንደነበር ይሄ በአለም አቀፍ ህብረተሰብ መወገዝ ሲገባው ኦቻም ጭምር ይሄንን አለማወገዙ አግባብ አለመሆኑ በዚህ ረገድ ተስተዋለው። በተለይ በኦቻ ዋና ጽፈት ቤትም ሆነ ተዛማጅ ተቋማቱ አካባቢ ትክክል እንዳልሆነ ተገልጿላቸዋል። በግልጽ ማርቲንም ሲናገሩ ኢትዮጵያ መንግስት ላሳየው ተባባሪነት አድናቆታቸውን ገልጿል። ከኢትዮጵያ መንግስትም ጋር በቅርበት ለመስራት ፍላጎት እንዳላቸው ነው የገለጹት። የኢትዮጵያ መንግስት በግሉ ሰብአዊ የተኩስ ማቆም እርምጃ መውሰዱ ተገቢ እንደሆነ ይሄንን ደግሞ ሌላውም ወገን ሬሲፕሮኬት ማነው ተመሳሳይ እርምጃ መውሰድ እንዳለበት ተገቢ መሆኑን ያነሱት የዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት የበላይ ኃላፊ ሳማንታ ፓወር 1.5 ሚሊዮን ዶዝ የኮሮና ክትባት ይዘው መምጣታቸውን አዳማ የሚገኘውን የድርጅታቸውን መጋዘን መጎብኘታቸውን የሚሊኒየም አዳራሽ የኮሮና ህክምና መስጫ ማዕከልን መጎብኘታቸውንና ትናንት ምሽት ጉብኝታቸውን ጨርሰው መመለሳቸውንም አምባሳደር ዲና ተናግረዋል። ግለሰቧ ወደ ኢትዮጵያ ከመምጣታቸው በፊት ጠቅላይ ሚኒስትር አብይ አህመድንና ምክትል ጠቅላይ ሚኒስትር ደመቀ መኮንንን በስራ ጫና ምክንያት ሊያገኙ ያቸው እንደማይችሉ አስቀድሞ እንደተነገራቸው እንደነበርም በዝርዝር የስራ ጉብኝታቸው ሁኔታም እንዲያስረድተዋል። እሳቸውም ይሄን አውቆ ነው የመጡት። ፎር ኢንፎርሜሽን ከመጀመሪያው ነው። ክቡር ጠቅላይ ሚኒስትሩንም ምክትል ጠቅላይ ሚኒስትሩንም ሳይሆን የሚያገኙአቸው ባለስልጣን ተነግሯቸው ነው። እሳቸውም የሰላም ሚኒስትር ናቸው። ካንሰርናቸው ሰብአዊ ድጋፍ ነው። ሁማኒቴሪያን ፖለቲካ ጉዳይ እንደሌላቸው በዚህ ረገድ አክሰሱ እንዲፋጠን ፍላጎት እንዳላቸው ገልጿል። አክሰሱ በስፋት እንዲሆን ይሄ ሪፎርም ሲደግፉት እንደነበር ከመጀመሪያው ለክብር ጠቅላይ ሚኒስትራችንም ከመጀመሪያው ጀምሮ አክብሮትም ትልቅ ምንት እንደነበራቸውና ይሄን ሁሉ ሲገልጹ እንደነበር አነሱ። አሁንም ነው የመጣሁት በሚባለው ደረጃ የፖለቲካ መንግስት ለማስቀየር ምን ለማለት አይደለም፣ ሰብአዊነት ብቻ ነው የሚያሳስበኝ ነው ያሉት። የተኩስ ማቆሙ መወሰዱ በመንግስት በኩል ትክክል ነው። ሌላ ቡድን ይሄን ማክበር አለበት። አሁን ደግሞ ሰሞኑን ለአካባቢ ሁኔታ ምቹ ሁኔታ ለመፍጠር መንግስት ሰራዊት ከዚያ በመውጣቱ ቡድኑ ያሁን በአማራና በአፋር ጥቃት ላለውንም ነገር መወገዝ አለበት አግባብ አይደለም ብለዋል። ይህም በግልጽ ነው፣ ምንም ፕሮፓጋንዳ አይደለም። የምትን መንገድ ሊያስከፍቱ ነው የሱዳን መንገድ የሚለውም ጭራሽ አፋቸው ማልዞር ገንቢ ነበር ኢንጌጅመንቱ። እሳቸውም የአሜሪካና የኢትዮጵያ ግንኙነት በጣም ነው ባሉ ማድረገው እዚህ ደረጃ በመድረሱ መድረስ አልነበረበትም አዝናለሁ ነው ያሉት ሴትዮ። 54 የፖለቲካ ፓርቲዎች አሁን ከመንግስት ጋር ውይይት ላይ ናቸው ያሉት ቃል አቀባዩ ውይይታውንም ይቀጥላለን ብለዋል። አሁንም የዲያሎግ ፕሮሰስ አለ ከሀገር ሽማግሌዎች ጋር፣ ከሴቶች ማህበራት ጋር፣ ከሲቪክ ሶሳይቲ ጋር፣ ከእምነት ተቋማት ጋር፣ እንደገና ከተቃዋሚ ፖለቲካ ፓርቲዎች 4 የተቃዋሚ ፖለቲካ ፓርቲዎች ትግራይ ውስጥ አሉ። አሁን የቲፒኤልኤፍ አባላት የነበሩ ሰዎች ወደዚህ ዲያሎግ ፖዚቲቭሊ ከመጡ ምን ችግር አለ? ኔጌቲቭ ማይንድሴት ይዘው ካንተር ፕሮዳክቲቭ የሆነ እንቅስቃሴ የሚያደርጉት ላይ እንጂ ታርጌቱ ኢስ ኖት ኢንዲቪዥዋል ሜምበርስ አይደለም ነው። አይ ቲንክ እዚህ ላይ የክቡር ምክትል ጠቅላይ ሚኒስትሩም ሆነ የክቡር አቶ ዛዲግ ስቴትመንት ቤዚክሊ ምንም ልዩነት የላቸውም። ኦል ኢንክሉሲቭ ዲያሎግ ይደረጋል ነው። የተኩስ አቁሙን ውጤት በተመለከተም ከጋዜጠኞች ጥያቄ ቀርቦላቸው ምላሽ ሰጥተዋል። አሁንም መንግስት ኮሚትመንት አለው ለተኩስ ማቆም ስምምነት። ለማጨብጨብ ሁለት እጅ ነው የሚያስፈልገው። በሻተልና ኢትዮጵያ ዳጋኒ ጁንቱንቲ ሐሳቶ ጎባተ የአሁኑ ጉባኤያችን ኢትዮጵያ በጁንታው ቡድን የተፈጸመባትን ጥቃት ለመከላከል ጥረት እየተደረገ ባለበት ወቅት የሚካሄድ ነው። መላው የክልላችን ህዝብ የአጥፊውን ሴራ ለመቀልበስ ላሳየው ተነሳሽነት የክልሉ መንግስት ምስጋናውን ያቀርባል። የተከበረው ምክር ቤትና የተከበራችሁ የጉባኤው አባላት የክልላችን ህዝብ የተጠቃሚነት ጥያቄዎች ገና ያልተመለሱና
ሰፊ ትግል የሚሹ ጉዳዮች ከፊታችን ይገኛሉ። ለዚህ ደግሞ አምኖን በሙሉ ድምጽ የመረጠንን ህዝብ የልማት የሰላምና የዲሞክራሲ ተጠቃሚነትን የሚያሰናክሉ ሌብነትንና ብልሹ አሰራሮችን በጽናት መታገል ይኖርብናል። ዛሬ የተጠራው ጉባኤም የክልሉ መንግስት የ2013 ዓመተ ምህረት የሥራ አፈጻጸምን ለመገምገምና የቀጣይ ዓመት እቅድን ለማዳበር በንቃት እንደምትሳተፉ እምነቴ ነው። አመሰግናለሁ። አስረኛው የፌደራል መንግስት አካል በመሆን የዛሬ ዓመት የተመሰረተው የሲዳማ ክልል አሁን ባለው ኔታ በስኬትም በተግዳሮት ውስጥ እንደሚገኝ ታዛቢዎች ይናገራሉ። ለበርካታ ዓመታት በመንግስት ተቋማት የፋይናንስ ዘርፍ በማገልገል ላይ እንደሚገኙ የሚናገሩት ወይዘሮ ታጀች ዳንጊሶም በክልሉ ነባራዊ ሁኔታ ላይ ባላቸው አስተያየት ዙሪያ ከዶቼ ቬለ ዲደብሊው ለቀረበላቸው ጥያቄ ተከታዩን ብለዋል። ሲዳማ አሁን ክልል በመውሰዱ የራሱን እድል ሞር በራሱ የመወሰን እድል አግኝቷል። ከሱ ጋር የሚመሳሰለውን ከብሄሩ ህዝብ ጋር የሚመሳሰለውን ህግ ያወጣ የማጽደቅ ስልጣን አግኝቷል። መልካም ነው። በዚህ በኩል በልማት በኩል ግን ገና ይቀራል። አልተጀመረም ማለት ይቻላል። መንገዶች፣ ውሃ፣ መብራት ህዝቡ እየጮሄ ያለበት አቅጣጫ ነው አለው። አሁን ለወደፊት ወገባቸውን ታጥቀው ክልሉ መንገዶቹን ውሃውን እንደገና ደግሞ ወጣቱን ደግሞ ወደ ስራ ከማስገባት አንጻር በዋናነት ተጠንክሮ ካልሰራ ጥሩ አይሆንም የሚል እምነት አለኝ። በተለያዩ የማህበረሰብ አቀፍ ስራዎች ተሰማርተው የሚገኙት አቶ ኤልያስ ማርቆስ በበኩላቸው ክልሉ አዲስ ታዳጊና ከተመሰረተም አጭር ጊዜ በመሆኑ በአንድ ጊዜ ብዙ ውጤቶችን መጠበቅ አስቸጋሪ ሊሆን ይችላል ይላሉ። ይሁን እንጂ በአዲሱ የበጀት ዓመት ስራ አጥነትን ጨምሮ አንገብጋቢ ጥያቄዎች ምላሽ ያገኛሉ የሚል ተስፋ እንዳላቸው አቶ ኤልያስ ተናግረዋል። ሲዳማ ክልል የራሱን መንግስት ሆኖ ከተቋቋመ አጭር ጊዜ ነው። ገና ነው፣ በማደግ ላይ ያለው ክልል ነው። ነገር ግን እስካሁን ከዛ በተጀመረበት ቀን አንስቶ እስከዛ ድረስ ያለ ጅምሮች በጣም ደስ የሚያሰኝ ነው፣ ጥሩ ነው። ዋና ትልቁ ግን አሁን መግፋትና በስራ ላይ ያለው መስራት የሚገባ ስራ አጥ ቁጥር ነው። እስካሁን በሲዳማ ውስጥ እያጫጨ ህዝቡን እያጮ ያለው ስራ አጥነት ክልል ነው። እሱ ለወደፊት በተቻለ መጠን በዚህ በአዲሱ ባጀት ይቀረፋል ብለን እንተማመናለን። ዛሬ የተጀመረውና ለሶስት ቀናት የሚቆየው የሲዳማ ክልል ምክር ቤት ጉባኤም የ2013 ዓ ም የስራ አፈጻጸምን በመገምገም የ2014 ዓ ም የስራ እቅድና አመታዊ በጀት ላይ በመወያየት ውሳኔ ያሳልፋል ተብሎ ይጠበቃል።